እግዚአብሔር አምላካችን ስም የተባረከና የተመሰገነ ይሁን። እንደገና ደግሞ አብረን በእግዚአብሔር ፊት ይሄን ጊዜ እንድናሳልፍ ወቅቱንና ጊዜውን የሰጠን እግዚአብሔር የተመሰገነና የተባረከ ይሁን። እግዚአብሔር ደግሞ ዛሬ ያዘጋጀልንን መልካም ነገር ሰማያዊ ድግስ እንካፈላለን። የእግዚአብሔርን በረከት ደግሞ ወደ እያንዳንዱ ቤት ይደርሳል። ሃሌሉያ። ስለዚህ በዓለም ዙሪያ በተለያየ ስፍራ ሆናችሁ ከተለያየ ሀገር ሆናችሁ ይሄንን የወንጌል ብርሃን ዓለም አቀፍ ቤተ ክርስቲያን የሁድ መደበኛ ፕሮግራም የምትካፈል ሁሉ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ጌታ ይባርክ። ዛሬ ከእግዚአብሔር ቃል እንድንካፈል በልቤ የሞላው ነገር ባለፈው ጊዜ ፓስተር አብርሃም እዚህ ሁለት ሳምንታት በማከታተል ስለ ፈተና ስለ መፈተን ከጌታችን ከኢየሱስ ክርስቶስ ሕይወት ጋር አያይዞ ተናግሮ ነበር። እኔም የዛ በረከት ተካፋይ ሆኜ ነበር። ስለዚህ ከዛን ካደመጥኩት በኋላ ብዙ መንፈሳዊ ነገሮች ታዩኝ፣ በተለይ ፈተናን እና መከራን ስለመቀበል። ስለዚህ አንዳንድ ነገሮች ለዛ ለትምርቱ ማሰሪያ የሚሆን ነገር ለመናገር እፈልጋለሁ። ብዙ አላቆያችሁም። ጌታ የተባረከ ይሁን። እና ከመጽሐፍ ቅዱስ ሁለት ክፍሎች እናነባለን። ሁለቱም ክፍሎች የሚገኙት ከአዲስ ኪዳን ከአንድ መጽሐፍ ነው። ይሄም ደግሞ ከያዕቆብ መልእክት ይሆናል። ያዕቆብ መልእክት ላይ ስናወጣ የመጀመሪያው ምዕራፍ 1 ላይ የምንመለከተው ቃል አለ። እሱም ቁጥር 12 ላይ ያለው ነው። እንደዚህ ይላል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና ይላል። በፈተና የሚጸና ሰው የተባረከ ነው። ሃሌሉያ። እንደገና ምዕራፍ 5 ላይ ደግሞ የመጨረሻ ምዕራፍ ላይ ሄደን በምንመለከትበት ጊዜ ያዕቆብ አሁንም የሚናገረው ነገር አለው። እሱን እናያለን። ምዕራፍ 5 ላይ እስቲ ቁጥር 10 ላይ ተመልከቱልኝ። ወንድሞች ሆይ የመከራና የትግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና ይላል። እግዚአብሔር ቅዱስ ቃሉን እንዲባርክልን አጭር ጸሎት እናደርጋለን። ዘላለማዊና ጻድቅ ሆንክ እግዚአብሔር አምላካችን ሆይ በእድሜ ላይ እድሜ ጨምረህ ይሄን ጊዜ ስለሰጠህን እናመሰግናለን። ጌታ ሆይ እንደገና ደግሞ ልትባርከንና የጸጋ ተካፋዮች እንሆን ዘንድ እችን ጊዜ ሰጥተህናልና በአሁን ሰዓት ጌታ ሆይ ሁለመናዬን ደካማ ማንነቴን ሁሉ በፊትህ ተዋለሁ። እግዚአብሔር የዘላለም አባት ሆይ እነሆ በዚህ አስፈሪ በሆነው በፊትህ በተገለጠው ለሰው በማይታየው ሰማያዊ መድረክ ፊት እንዳለሁ አምናለሁ። በመሠዊያ ፊት እንደቆምኩ አምናለሁ። አቤቱ ያንተ ብርሃን፣ ያንተ ክብር፣ ያንተ እሳት በአሁን ሰዓት እግዚአብሔር ሆይ በመሠዊያው ላይ ይታይና ይገለጥ ዘንድ ቃልህንም ደግሞ ጌታ ሆይ በሚነገርበት ጊዜ ከላይ ካንተ ዘንድ እንደወረደ እንደዚሁ ለሕዝብህ እንዲደርሰው ጸልያለሁ።
ጌታ እግዚአብሔር የዘላለም አባት ሚያደምጡትንም በየስፍራ ሆነው ይሄን ቃል ለሚያደምጡ በተለይ እየተፈተኑ ላሉ በመከራው ስለሚያልፉ ሁሉ ታላቅ መጽናናት እንዲያመጣላቸው ጸልያለሁ በኢየሱስ ክርስቶስ ስም አሜን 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 እንግዲህ ባለፈው ሳምንታት እንዳልኳችሁ ወንድማችን ይሄንን ክፍል በሚናገርበትና በሚያስተምርበት ጊዜ ስለመፈተን ማለት ነው ከጌታችን ከኢየሱስ ክርስቶስ ሕይወት ጋራ በማያያዝ ጌታችን ኢየሱስ ክርስቶስ ሊቀ ካህናችን እንዲሆን ካበቁት ነገሮች አንደኛው በነገር ሁሉ የተፈተነ ነገር ግን በኃጢአት ያልወደቀ ለሚፈተኑትም ደግሞ የሚራራላቸው ሊቀ ካህን መሆኑ ነው። እግዚአብሔር የተመሰገነ ይሁን። በእግዚአብሔር አፍት እንዲህ አለ ሊቀ ካህን እንዳለን መጽሐፍ ቅዱሳችን ወገኖች ሆይ ይነግረናል። ይሄ በነገር ሁሉ የተፈተነ የሚለው ቃል እኔ በጣም ያጽናናኛል። ምክንያቱም ለእናንተም ያጽናናችኋል ብዬ አምናለሁ። ለካስ ይሄን የማልፍበትን ሁኔታ ጌታ ይሄን ፈተና እሱም ያውቀዋል እሱም ተለማምዶታል ስለዚህ ጌታ ድል አድርጓልና አሸንፎታልና እኛም ደግሞ እንዴት እንደምናሸንፈው ቅዱስ ቃሉ ወገኖች ሆይ ያስተምረናል ይሄን እንግዲህ ጌታችን ኢየሱስ ክርስቶስን ጋር በማያዝ ባለፈው ጊዜ ደጋግሜ እንዳልኳችሁ በሚገባ ተምረናዋል ተመልክተናዋል እግዚአብሔር የተመሰገነ ይሁን ስለዚህ በዚህ ትምህርት ውስጥ አራት ሐሳቦችን ነው አራት አብየት ሐሳቦችን ለማንሳት የምፈልገውና በነዛ ላይ አንዳንድ አጫጭር ማብራሪያ ለመስጠት እፈልጋለሁ የመጀመሪያው ወገኖች ሆይ የፈተና ምንጭ ከየት ነው መፈተን ምንጩ ከየት ነው ብለን እንድንጠይቅ ያስፈልገናል እንግዲህ መልሱን ሊሰጠን የሚችል የእግዚአብሔር ቃል ብቻ ነው መጽሐፍ ቅዱስ ነው መጽሐፍ ቅዱስ እንደሚነግረን የፈተና ሁሉ ምንጭ ሆነው ሶስት ነገሮች እንደሆኑ ቃሉ ያስተምረናል አንደኛው ዓለም እንደሆነ እንመለከታለን በአንደኛ ዮሐንስ በመልእክቱ ላይ እንደጻፈው ምዕራፍ 2 ላይ ከቁጥር 15 እስከ 17 ባለው ላይ በሚናገርበት ጊዜ ወዳጆች ሆይ ልጆች ሆይ ዓለምንና በዓለም ያለውን አትውደዱ ብሎ ይናገራል እሱም የዓይን አምሮት የተሞላበት መጎምጀት የተሞላበት እንደሆነ ዮሐንስ በግልጽ ይነግረናል ይሄን በግልጽ ያሳየናል ማለት ነው ይሄ የየለት ህይወታችን ነው በቃ ምክንያቱም የምንኖረው በአለም ነው ለዚህ ነው ጌታ ኢየሱስ ክርስቶስ ከአለም እንድትጠብቃቸው እንጂ ከአለም እንድትታወጣቸው አለምንም ማለት ስለዚህ ጣዋት ከቤት ከንቀልፋችን ከነቃንበት ወቅት ጀምሮ በአምሯችን በልቦናችን በሐሳባችን ከመጣው ወደ ውጭ ስንወጣ ደግሞ በአይናችን ከመናየው በጆሮአችን ከመንሰማው ከነዚህ ጀምሮ ሁሉ ጊዜ እለት እለት መፈተን እንዳለ መጽሐፍ ቅዱስ ይነግረናል ለዚህ ነው ጌታን ባስተማረው ጸሎት ላይ ያ የጌታ ያስተማረው ጸሎት ተብሎ የሚታወቀው አባታችን ሆይ የሚለው ወደ ፈተናም አታግባን ከክፉ ጠብቀን እንጂ እያልን የምንጸልየው ለዚህ ነው ወደ ፈተናም አታግባን ከክፉ ጠብቀን እንጂ ብላችሁ ጸልዩ ሲል በየለቱ በቃ በእግራችን እየረገጥ ነው የምንሄድ አይነት ነው ፈተና ማለት የየለት ልምምን ነው መፈተንም ደግሞ ወገኖች ሆይ ኃጢአት አይደለም ጌታም ተፈትኖ ነበር
ለፈተና ግን ራስን መስጠትና መውደቅ ሌላ ነገር ነው። ወደ ሄዋን በመንመጣበት ጊዜ ወደ ሄዋን ያ እባብ መጥቶ በኋላ እሱን በሁለተኛ ደረጃ አነሳዋለው ካጭበረበራትና ካታለላት በኋላ የሚለው ቃሉ ምንድነው? እዛ ላይ ልብ ብላችሁ ከሆነ ዘፍጥረት 36 ላይ ዛፉ ለመብላት ያማረ እንደሆነ ለአይን እንደሚያስጎመች ለጥበብ መልካም እንደሆነ አየችላል። እነዚህ ሶስት ነገሮች ሁሉ ጊዜ የፈተና ምንጭ ናቸው ይላሉ የመጽሐፍ ቅዱስ አዋቂዎች። የዚህ ዓለም ምኞት አይን ከማየት አይጠግብ። ሁሉ ጊዜ አይን ይመለከታል። ይሄን ለማወቅ ወገኖቼ ወደ ሞል መሄድ ነው። ለምን ነው ምን ሄደው ስንል እግንርግጥ ወይ ራሳችን ለማዝናናት ምንም ችግር የለው ወይንም ደሞ በዛ ሄደን ትንሽ ሰውነታችንን ለማፍታታት መልካም ነው። ነገር ግን አብሮ ደግሞ አይኖቻችን የሚመለከቷቸው ነገሮች አሉ። ይሄ ያስፈልጋል ይሄ ያስፈልጋል ይሄ ያስፈልጋል የሚሉ ነገሮች ሁሉ አሉ። የገንዘብ ምኞትን በውስጣችን እንዲፈጠር ያደርጋል ማለት ነው። አምሮትን ይፈጥራል ማለት ነው። ሁለተኛ ደግሞ ለጥበብ መልካም እንደሆነ በቃ ለጥበብ ለማወቅ ዕውቀትን ለማዳበር በጣም የሚረዳ ነገር እንደሆነ አየሽ ነው። ያ ደግሞ እንግዲህ ዕውቀት ያስተባል እንዳለው ጳውሎስ ትቤት በሰዎች ሕይወት ውስጥ እንዲመጣ ያደርጋል። እነዚህ ፈተናዎች እንግዲህ ከዓለም ይመጣሉ ማለት ነው። ሁለተኛ ምንጭ የሚሆነው ራሱ ዲያብሎስ ነው። እሷን ያሳሳተ ማለት ሔዋንን ያሳሳተው እሱ ሰይጣን ዲያብሎስ የተባለው ሌላው ምንጭ ነው። እንዲያውም የእግዚአብሔር ቃል በሚናገርበት ጊዜ ስለ እርሱ ምን ይላል? ብዙ ስሞች አሉት። የእግዚአብሔር ቃል ብዙ ስም ይሰጣዋል ለሱ። የዚህ ዓለም ገዢ ይለዋል፣ የጨለማው ገዢ ይለዋል፣ ሌባ ይለዋል፣ ነፍስ ገዳይ ይለዋል፣ ከዛ ደግሞ ቀጥሎም ፈታኝ ይለዋል። ፈታኝ ማቴዎስ 4:3 ላይ ፈታኝም ወደ እርሱ መጣ ይላል ወደ ኢየሱስ ክርስቶስ ሲናገር። ያ የሚፈትነው ወደ እርሱ መጣ። ዛሬም ይመጣል። ወደ ኢየሱስ ከመጣ ወደ አንተ የማይመጣበት ምንም ምክንያት የለም። ይመጣል ፈታኝ። ፈተናውን ይዞ ይመጣል። በየትኛው መንገድ እንደሚመጣም ደግሞ አውቆ ይመጣል ፈታኝ። ይሄንኑ ሲነግረን ደግሞ ሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 5 ላይ ፈታኝ ምናልባት ፈትኗቸዋል፣ ድካማችንም ከንቱ ሆኗል ብዬ ፈርቼ ነበር፣ ያ ፈታኝ ተንኮለኛው መጥቶ ይሆናል ብዬ አሰብኩኝ። ፈታኝ ፈተና ይዞ ይመጣል። የተለያየ አይነት ፈተና ያቀርባል እንደየ ሁኔታችን። ለአንዱ የሚቀርብለት ሌላ ነው፣ ለአንዱ የሚቀርብለት ሌላ ነው። የታወቀው ሰባኪ አንድ ጊዜ የሱን መልእክት ሴረሞን ሳነብ ስለ ሳምሶን የሰበከውን ስፐርጀን የተባለው ምን አለ? ደሊላ በመላጭ ላጨችዋል፣ ሙልጭ አድርጋ ላጨችዋል።
Satan and Shimulach Allah. Yet in Yawan, yet in the Mitakamiak Atala. Selezi Yaukal, what it's, what a man, Minizo, and demi head. Yauk. Yauk. Sostan Yang Waganochoi. Yegas Hasagachin is an menhero. يزن من هيدو ان غريك سوستونو بن تتامرو بن مالت عالم شيطان عندغنا يغزا سغاي لبسكوت سوستو كسوست غانو متاغلو حواريا باولوس لسو ملسا لني على ايلت ايلت يغوسمكوين اسغزوالو قال باغزابير قال بصلوت بصوم በቃ በእግዚአብሔር ፊት ያቀርብኩት እንዲሰበር እለት አደርገዋለሁ አለ መፍትሄ አለኛል ዛሬም ለኛ የሚሰጠን መፍትሄ ይሄንን ነው እግዚአብሔር የተመሰገነ ይሁን ይሄንኑ ይሰጠናል ጌታ ይባረክ ፈተና ይን አይነት ጅምሰልንጅ ወገኖቼ ፈተና ደግሞ ምናልባት ይሄን ስል ትደነቃላችሁ ሁለተኛ ነጥብ ይሄ ነው የፈተና ጳውሎስ ራሱ እንደሚናገረው ወይንም እግዚአብሔር ሰዎች ወይንም ሐዋርያት በመልእክቶቻቸው እንደጻፉ ጥሩ ደሞ ጎን አለው ለኛ ጥሩ ጎን አለው እሄ ጥሩ ጎን ምንድነው ብለን በመንጠይቅበት ጊዜ አንድ አራት ነጥቦችን እዚህ ላይ ልሰጣችሁ እፈልጋለሁ አንደኛው ጥሩ ጎን ወገኖች ሆይ ፈተና ሲመጣ ምንድነው ወዲያው ምናደርገው ሮጠን ወደ እግዚአብሔር ጉያ እንገባለን በቃ እንጸልያለን ማለት ነው እንጸልያለን የማይጸልየው ሰው ወይ የማይጸልየው ቤተሰብ አንድ ልጅ አንድ ነገር ሲሆንባቸው ጸሎት ያዙ ይባላል በቃ ያ ቤት የጸሎት ቤት ይሆናል አያችሁ ጥሩ ነው ይሄ አይደለ እንዴ ዳዊት በመልእክቱ ላይ ይናገራል መደዳውን ስታነቡ በዝማሬው ላይ ምንድነው ወደ እግዚአብሔር ጉያ ፈተና በበዛበት ጊዜ ዘሎ እንደገባ ነው የሚናገረው አለተኔ ይለዋል አምባዬ ነህ ጉልበቴ ነህ መጠለያ ድንኳኔ ነህ በክንፎች ስር ገባለሁ አያችሁ ፈተና ሲበዛ እንግዲህ ሰው የሚያደርገው ምንድነው ወደ እግዚአብሔር ጉያ መግባት ነው ወደ ጉያው መግባት ነው ዛሬ ወገኖች ሆይ በዚህ ፈተና ውስጥ ያለን ሰዎች ካለን ጌታ እንዳለ ወደ ፈተና እንዳትገቡ ትጉና ጸልዩ ማንም የሚፈተን ቢኖር ይጸልይ ነው የሚለው እግዚአብሔር ቃል መከራን የሚቀበል ቢኖር እርሱ ይጸልይ ጸሎት ነው እግዚአብሔር ጉዳይ አለው ማለት ነው እዚህ ላይ አለለ እንዴ አዎ አንዳንድ እኮ ነገር መልእክትም ስብከትም ምንም እየተነገረን በቃ ወደ ህይወታችን እናስገባው እግዚአብሔር ሌላ አማራጭ አለው በራሱ በግል ጉዳያችን ይመጣብናል ያ ግን ጉዳይ ለክፉ አይደለም እንዳለው ለክፉ አይደለም ወደ እግዚአብሔር ሊያስጠጋን ነው ወደ እግዚአብሔር ሊያቀርበን ነው ፊቱን እንድንፈልግና ፊቱን እንድንሻ ነው እግዚአብሔር ይመስገን ሁለተኛው ወገኖች ሆይ ፈተናን ያወቀ ሰው በመከራ ውስጥ ያለፈ ሰው አንድ ባህሪ በውስጡ ይፈጠራል ሩሩህ ይሆናል አያችሁ ርህራዩ
ውስጥ አለ ለሚፈተኑ ሰዎች ያዝነላቸዋል እኔም በዚህ አልፌ ነበር እኔም በዚህ መከራ ውስጥ ነበርኩ ብሎ ርህራሄው ከባድ ይሆናል አንዳንድ ጊዜ ቤተ ክርስቲያን በፈሪሳውያን ትሞላለች በሚፈርዱ ሰዎች በማንም ላይ አትፍረዱ ይላል እግዚአብሔር አምላክ በማንም ላይ የፍርድን ቃል አትናገሩ ጸልዩለት ራሩለት ብሎ የእግዚአብሔር አምላካችን ቃል ይናገራል ሶስተኛ ወገኖች ሆይ ያነጻናል የማንጻት ኃይል አለው መከራ ለዚህ ነው ጴጥሮስ ለመጀመሪያዎቹ ክርስቲያኖች በሚጽፍላቸው ጊዜ የሚናገረው ምንም እንኳን እንደ ብርና እንደ ወርቅ በሳት ውስጥ እንደሚያልፍ እምነታችሁ የተፈተነ ቢሆንም እንኳን ይላል አያችሁ ማንነታችንን አንዳንዴ እግዚአብሔር በሳት ውስጥ እንዲያልፍ ያደርገዋል ያን ጊዜ ከህይወታችን ላይ ብዙ ነገሮች ይወድቃሉ በጣም በጣም እጅግ የበዙ ነገሮች ይወድቃሉ እኔ ይሄን ከግል ህይወቴ ተምሬያለሁ ለመመስከር እችላለሁ ያላየኋቸውን ያልገቡኝ ነገሮች አንዳንድ ነገሮች ሰው ያያቸዋል እግዚአብሔርም ያያቸዋል ሰውየው ግን አይታየው በቃ ሊታየው አይችልም እግዚአብሔር በሰዓት ውስጥ ሲያሳልፈን የለዌል ልጆች በሰዓት ውስጥ የሚያጠራው ጌታ እኛንም ያጠራናል አንተ አሁን እየተፈተንክ ያለኸው የኔ ወንድም በመከራ ውስጥ ያለፍሽ ያለሽው ለትልቅ ለእግዚአብሔር ጉዳይ ነው ለእግዚአብሔር ጉዳይ ነው እንደ ተናገረው እዩ እንደ ወርቅ እንሆ ተፈትኜ እወጣለሁ እንዳለው ተፈተናለህ ትወጣለህ ከዛ በኋላ ለከበረ ነገር እግዚአብሔር አምላክ ይጠቀምብሃል የኔ ወንድም አሜን ከዚህ ፈተና ከዚህ መፈተን ከዚህ መከራ በኋላ ምንድነው በተለይ እግዚአብሔር እነሆ ይጠቀምብሃል አሜን ይጠቀምብሻል ጌታ እግዚአብሔር የተመሰገነ ይሁን አራተኛው የጸጋን ጉልበትና ኃይል እናውቃለን አያችሁ የጸጋን ጉልበትና ኃይል እናውቃለን ዝም ብሎ በቴሪ ማወቅ ቴዎሎጂያኖችን ብትጠይቋቸው ምንም የሚቸግራቸው ነገር ያውቁታል በህይወታቸው ውስጥ ተዋህዶ ያለፈ ነገር አይደለም ሐዋርያው ጳውሎስ ግን እንደሚናገረው በኔ ህይወት ውስጥ እግዚአብሔር ጸጋ ማለት በቃ አይቼዋለሁ ይላል በርሱ ጸጋ ነው ሐዋርያ የሆንኩት ይላል በርሱ ጸጋ ነው ቆሜ የማገለግለው ይላል ስለዚህ ለገላትያ ሰዎች የእግዚአብሔርን ጸጋ አልጥልም አለ እንዴ ከማንኛችንም እኮ ይልቅ እግዚአብሔር የተጠቀመበት ሰው ነውና ምናልባት ዛሬ ሰዎች ከጳውሎስ የሚጠብቁት በዚህ ጊዜ እንደዚህ ቦታ ሄጄ ሙታንን ሳስነሳ ይሄ ተፈጠረ ይሄን አይነት ራይ አየው ይሄ ጸልዬ እንዲሆነ በርሱ በኩል የሆነውን ነገር ጳውሎስ በኔ በኩል የሆነው ነገር ሁሉ የእግዚአብሔር ጸጋ ነው ነው የሚለው የጸጋው ጉልበት ነው የተገለጠው ይላል አያችሁ ያንተ እኮ ነገር የጸጋው ጉልበት ይገለጥ ዘንድ ነው ሃሌሉያ አሜን መዳናችን ራሱ መዳናችን ወደ ጌታ መምጣታችን አንዳንድ ጊዜ አስተሳስባላችሁ
ቆይኔ ጌታን ባላገኝ ምን ሆን ነበር ብዬ ትንሽ ሳስብ አንድ መልስ ነው የሚመጣልኝ በህይወት አትኖርም ነበር የሚል ነው ታውት በቃ እንደዚህ ሆን ነበር እንደዛ በህይወት ሲጀመርም አትኖርም ነበር ጸጋው ተፈትኖ ወጣ ሰው መከራን ያየ ሰው የጸጋውን ጉልበት ያውቃል ሃሌሉያ እግዚአብሔር የተመሰገነ ይሁን ሶስተኛ ወገኖች ሆይ ሐዋርያው ጳውሎስ ስለ ፈተና በሚነግረን ጊዜ ሲነግረን ያስቀመጠልን መርሆ አለ አንድ መሰረታዊ የሆነ ነገር አንደኛ ቆሮንቶስ 10 13 ነው ማንንም እንዳይታበይ ይላል ካለ በኋላ ወገኖቼ ጳውሎስ ምን ይላል መተፈተኑበት ፈተና ለሰው ከተሰጠው ፈተና ሁሉ የተለየ አይደለም አንደኛው ይሄ ነው የሚለው ሁላችንም ግን የምንለው ምንድን ነው እኔ ማልፍበት መንገድ ዝም ነው ነው ምን እኔ መቀበለው ፈተና ፈተና ነው ወይ እያልን እንናለን ለማን ከሰው ጋር እንኳን መነጋገር ብናገር የሚያምነኝ ሰው የለም የማምነኝ ሰው የለም እንላለን ነገር ግን ወገኖች ሆይ በቃ እኔ ብቻ ነኝ ነው የሚለው ሰይጣንም ያን ይወደዋል አንተ ብቻ ነህ እኮ ምን ነው እግዚአብሔር ለኔ እንዲህ አይነቱን ነገር ሰጠኝ ማንንም በዚህ ያለፈ የለም ያው በእግዚአብሔር ቃል ውስጥ ያሉ ሰዎች ተፈትነዋል ዛሬም በመድር ላይ የሚፈተኑ ሰዎች አሉ ከሰው የተለየ አይደለም ያንተ ፈተናና ተጠንቀቅ የኔ ወንድም ተጠንቀቅ የኔ እህት አዎ ሁለተኛው ወገኖች ሆይ ሐዋርያው ጳውሎስ የሚሰጠን ምንድነው ይሄ ፈተናችሁ የተሰጣችሁ ከምትችሉት በላይ አይደለም ከምትችሉት በላይ እንድትፈተኑ እግዚአብሔር ፈቃድ አይደለም ነው የሚለው በቃ አይደለም ምናልባት አንድን ሰው አይተን የሚያልፍበትን ፈተና እንደው እኔ ብሆን እናንተ ልትሆኑ አትችሉም እኔ ወንድሜ በሚያልፍበት ፈተና ውስጥ እኔ ማለፍ አልችልም አልችልም እንዴት ብዬ አልፋለሁ ገብቷችኋል ምናልባት አንዳንድ ጊዜ የፈተናችን አይነቱ እና ሁኔታው ከአንደኛ የሚመስለኝ እኔ ከእግዚአብሔር ጋር እንደተቀበልነው ልናከናውን እንዳለው ሥራ የሚለያይ ይመስለኛል የሱንማ ጨምር ይላል ሰራዊት ያሰፋ ዳድ ጨምር አድርግበት እሱ በፍጹም እዚህ ላይ ማቆም አለብን ተለያየ ነገር ሌላ ደሞ ወገኖች ሆይ የምንፈጽመው ነገር የምናደርገው ነገር መድረሻችንም ስለሚታወቅ እዛ እንደምንደርስ ደርሰን የምናደርገው ስለሚታወቅ ፈተናው አለ እንደዛ ይመስለኛል እንደ ቅባታችን ልክ እንፈተን ይመስለኛል ጳውሎስ ለዚህ ነው እኮ የሚለው በቃ መከራ ስቃዩን ይደረድራል ምን ያሎንኩት ነገር አለ ይሄው መርከቤ 3 ጊዜ ተሰበረብኝ ይላል አንድ ጊዜ በድንጋይ ተወገርኩ 3 ጊዜ በበትር ተመታ እንደገና በጅራፍ ደግሞ ይሄው እንዲያድርገው 5 ጊዜ ገረፈው
በውስጥ በውጭ ፍርሃት ነበረብኝ ልና ይዘረዝረዋል ለምን መሰላችሁ ሰውየው እኮ ለሐዛብ ሁሉ የሆነውን የእግዚአብሔር መገለጥ ለዓለም ያሳየ ሰው ዓለም እኮ ወደ ኢየሩሳሌም ሲገባ ዓለምን ሁሉ ማን ኢየሩሳሌምን በትምርቱ የገለባበጠውን ሰው አግኝተነዋል ፔሬድ በቃ ይሄ ሰውዬ ነው አሉ ነገሩ ይሄ ሰውዬ ነውና ህዝቦይ እርዱን አሉ እንደ ሰይጣን ማን ነው ፈሪያል እርዱን አንድ ጳውሎስ ነው እኮ ምን እርዳታ ያስፈልጋል ሽማግሌ ሰው ዓለምን ሁሉ በትምርቱ የገለባበጠውን ሰው ኢየሩሳሌምን በትምርቱ የገለባበጠውን ሰው አግኝተነዋል ሰውየውም ደግሞ እግዚአብሔር ሲያዘጋጀው እንደዛ አድርጎ ነው ጳውሎስ ስለ ክርስቶስ ለመናገር አንድን ኦፖርቹኒቲ ዘሎ አልፎ አያውቅም በንጉስ ፊት ቀረበ አግሪጳ ፊት ሲነጋገር አግሪጳ ሆይ ነቢያትን ታምናቸዋለህን ይለዋል መልሶ እዛ ደግሞ ስብከት ጀመረ ክርስቲያን ልታረገኝ ትፈልጋለህ ሆይ ይለዋል በጥቂቱ አለ በጥቂቱ ሆነ በብዙ ሰዎች ከዚህ ሰንሰለት በስተቀረ እንደኔ እንዲሆኑ ወዳለሁ መቼም ይሄ እውነት ነው አለ እግዚአብሔር እውነት በፍጹም ኦፖርቹኒቲን እንዲህ አያልፋት ትንፋሹ ክርስቶስ ነው እንግዲህ ይሄ ሰው ላይ ሲኦል ተረባረበበት ነገር ግን ጨረሳት እግዚአብሔር ያስጨርሳል ሃሌሉያ የኔ ወንድም የኔ እህት አንድ ነገር ልንገራችሁ እግዚአብሔር ለናንተ ያዘጋጀውንና ትደርሱበት ዘንድ ያሰበው ቦታ ላይ ታመኑበት ዓለም ቢንጫጫ ሲኦል ቢወጣ አልፋችሁ ትሄዳላችሁ አሜን ክብር ለስሙ ይሁንለት አሜን ክብር ለስሙ ይሁንለት አሜን ሃሌሉያ ሶስተኛው ደግሞ ምንድነው ከፈተናችሁ ጋር አብሮ ደግሞ ለናንተ መውጫውን ይሰጣችኋል ይላል እግዚአብሔር ምደነቀው በዚህ ነው በቃ ይላል ፈታኙን ምን ይላዋል በቃ ሂድ አንተ በዚህ ለፍውጣ ከፈተና ውስጥ በቃ ብዙ ነገሮች ተፈተንባቸው የተፈተንኩባቸው ንልበል የተፈተንኩበት ነገሮች ሳስባቸው አንድ ቦታ እግዚአብሔር መጣና በቃ ገብታችኋል መውጫ ኤግዚት አለው እግዚአብሔር ከዚ ፈተና ውስጥ ወጣለህ ነው እንዴ አሜን ከዚ መከራ ውስጥ ወጫለሽ አሜን ከዚ የእንባ ህይወት ውስጥ ወጫለሽ አሜን ከዚ የሐዘን ህይወት ውስጥ ወጣለህ ለምን እግዚአብሔር በቃ ይላል ለዚ ነው መከራ ባየንባቸው አመታት ፋንታ ደስታን ትሰጠናለህ ሲሄዱ ያለቀሱ ዘራቸውን ዘሩ ሲመለሱ ግን ድዋቸውን ይዘው ሲመጡ በደስታ በዝማሬ መጡ ይላል ሃሌሉያ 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 ድሮ በንጉሱ ባጼ ኃይለ ሥላሴ ጊዜ ትዝ ይለኛል አንድ ጅማ ውስጥ ነውና ያኔ አገረ ገዢ ነው የሚባለው መጡ ታወቁ ሰው መጡና እዚህ አዩ እንትን ነው ትልቅ
የሚሽዮናውያን የሚያሰለጥኑበት ካርፔንተሪ ስራ አለ እሱን ጎበኙና እንደዚህ ሳይው ልጆች እንትን ብለው ያለቅሳሉ ይሲጻሉ ማለት በኋላ እንዲገባ አሉና ምን ነው የምታለቅሱት እናንተ ምን ሆናችኋላ አንድ ወንድም አለ ትዝ ይለኛል አሁንም ድረስ ይገርሞታል ስንስቅም ደሞ ልክ እንደዚህ ሆነዋል እውነት ነው ለቅሶችንም እንደዛ ነው ሳቃችንም ደግሞ ደስታችንም ደግሞ እንደዛ ነው ሃሌሉያ እግዚአብሔር የተባረከ ይሁን አይዟችሁ ይስሐቅ በቤታችሁ ይወለዳል እግዚአብሔር አስቆኛልና ስሙ ይስሐቅ ነው እንዳለው ወገኖች እግዚአብሔር ነገራችሁን በይስሐቅ ነው የሚጨርሰው ስሙ የተባረከ ይሁን ሶስተኛው ወገኖች ሆይ አብይ ሐሳብ እንግዲህ ፈተና አለ አራተኛ ካልን መጨረሻ ማለት እንዴት ነው አሸናፊዎች የምንሆነው ሚለውን ብዙውን ሐሳብ ይሄንን ወንድማችን ፓስተር አብርሃም ተናግሮታል አንዳንዶች ብቻ ለማጠናከር እናገራለሁ ሶስት ነገሮችን ነው የማየው አንደኛው ወገኖች ሆይ ጸሎት እና ጾምን ጨምሩበት የእግዚአብሔር ቃል እነዚህ ነገሮች ናቸው ከፈተና የምናመልጥበት የምንወጣበት ነገር እነዚህ ነገሮች የፈተና መውጫ መንገዳችን ናቸው ኢየሱስ ክርስቶስ በቃሉ ነው የመጣው ጣላትን በቃሉ አንዳንድ ሰዎች ሰይጣንን ይሳደባሉ ስክሪፕቸራል አይደለም የእግዚአብሔርን ቃል ነው መናገር ያለው ስለዚህ ወገኖች ሆይ ቃሉ በሙላት ይኑርባችሁ የሚልበት ምክንያት ያንን ውስጣችን የሞላውን መሳሪያ ያወጣን እንድንሰነዘር ጸሎት የመታገያው ቦታ መጋደል ይለዋል የእግዚአብሔር ቃል ጳውሎስ እዛ ላይ ነው በቃ ያለው ትግል እዛ ላይ ነው ትግል ያለው እዛ ላይ ነው ገብቷችኋል ስንንበረከክ እኮ ደና የነበሩ ሰዎች ማዛጋት ይጀምራሉ በቃ ደና እኮ የተጫወቱ ክርስቲያኖች ገብቷችኋል ሌላው ደግሞ ወገቤ ልክ አይመስለኝም ይላል የእግዚአብሔር ፕሬዘንስ ውስጥ እንዳንገባ የማይደረግ እሱን በቃ እሱን ከተለማመድን በኋላ ያ ቃል የት ውስጥ እንደምንገባ ታ ከዚህ ዓለም ውጭ ነው የምንኖረው ያን አይፈልገው ስለዚህ ወገኖቼ ጸሎት የእግዚአብሔር ቃል ይሄ ነው ሁለተኛው ወገኖቼ ፈተና ለህይወታችን ከሆነበት አካባቢ ራሳችንን መለየት አንዳንዴ እኮ ወገኖች ሆይ አንዳንድ ቦታ ሰዎች ሲናገሩ እንዲህ ቦታ ሄጄ እንዲህ ተፈተንኩ ሲሉ ሲጀመር እዛ ቦታ አንተ ምን ታረጋለህ ምን ትሰራለህ በቃ ዮሴፍ አቅጣጫውን ለውጦ ከዛ ስፍራ ሸሽቶ ወጣ ይሄ ያንተ ስፍራ አይደለም አካባቢው ጥሩ አይደለም ስለዚህ የፈተና ምክንያት በሆነባችሁ አካባቢ ላይ አትቀመጡ እባካችሁ ሰሙኛላችሁ ለዩ ራሳችሁን ሽሹ ዮሴፍ ከዝሙት ነው ምን አልባትኛ ከተለያየ ነገር ነው
እንዴ ምን አልባት ካሸር ሆነ ተሰራ ይሆናል አንድ ቦታ ላይ ባልስቲት ንሽ ካለ ወላይ ብድግ ብድግ ያደረክ ታክስ አድርገ ከታት ሲልጣላት እንግዲህ ፈተና ሲያስቸግርህ ይሄን ስራ ተረከው ነው የሚባለው ወይስ አይዚው የሆንኩኝ የሞስሎን እየወሰድኩ ጸልይበታለሁ ነው የሚባለው ምሳሌ ነው የነገርኳችሁ ፈተና ከሚሆኑብን ሰዎች አካባቢ መሸሽ ያስፈልጋል ኃጢአት አይደለም ወገኖች ሽሹ ነው የሚለው እግዚአብሔር ቃል መሸሽ ስለ ፐርሲኪዩሽን እንኳን ኢየሱስ ሲናገር በአንድ ከተማ ሲያሳድዷችሁ ወደ ሌላው ሽሹ ይላል ሄዱ ብሎ ይናገራል እግዚአብሔር ይመስገን ሶስተኛው ወገኖች ሆይ ራስን በጌታ ላይ መጣል ነው አንዳንድ ጊዜ በቃ ኃይለኛ በሆነ ሁኔታ ይጋጋላል ፈተናው ኢንቴንሲፋይድ ይሆናል ክላይማክስ ላይ ይደርሳል በቃ ያን ጊዜ ምን ይሻለኛል ምንድነው መሆነው በጌታ ላይ ሄዶ መውደቅ ነው በቃ ተዝለፍልፍ ሃሌሉያ ጌታ ሄ አንዲ ስንዝር ነው የቀረኝ በቃ ራሴን ላንተ ሰጣለሁ ስለዚህ የእግዚአብሔር ቃል ሲናገር በዕብራውያን 5:7 ላይ ምን ይላል? ከመከራ ሊያድነው ከፈተና ሊያድነው በስጋ ወራት በነበረበት ጊዜ ይላል ከፈተና ሊያድነው ወደሚችል ወደ እርሱ ራሱን አሳልፎ ሰጠ ይላል እንደዚሁም ደግሞ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ነው ራሱን አሳልፎ ሰጠ ይላል ይሄ ነው ይሄ ኃይለኛ ሆኖ በሚመጣበት ጊዜ ጉልበቴ አንተነ ብርታቴ አንተነ ብሎ በጌታ እግር ላይ ይዞ እዛው መቅረት ማለት ነው እግዚአብሔር ይባረክ ስለዚህ በዛ ወገኖች ሆይ ማሸነፍ አለ መውጣት አለ እግዚአብሔር የተመሰገነ ይሁን ወደ መዝጊያ ሐሳቡ ላይ ልምጣላችሁ እንግዲህ ራእይ ላይ ስንመለከት ምዕራፍ 7 ላይ ቁጥር 13 እስከ 15 ተዚላችሁ እንደሆነ እነዚህ ከቋንቋም ከወገንም ሁሉ የሆኑ ሰዎች ነጭ ልብስ ለብሰው የዘንባባ ዝንጣፋዎችን ይዘው አየኋቸው እኔም ከኔ ጋር የነበረውን ሽማግሌዎቹ አንዱን እነዚህ ከወዴት የመጡ ናቸው ብዬ ጠየቅኩት እርሱም እነዚህ ከታላቁ መከራ የመጡ ናቸው ልብሳቸውንም በበጉ ደም አንጽተው ወደዚህ የገቡ ናቸው ከመከራ ውስጥ የወጡ ሰዎች ናቸው የኔና እናንተ መጨረሻ ይሄ ነው በቃ በዚህ አይነት ፈተና በዚህ አይነት መከራ እየተፈተንን እንሄዳል ፍጻሜያችን ግን የሚሆነው ወደ ጌታ ስንሄድ ከታላቁ መከራ የመጡ ናቸው ልብሳቸውንም በበጉ ደም አንጽተዋል ሃሌሉያ ወገኖች ሆይ እግዚአብሔር አምላካችን በዚህም በምድርም በሰማይም ሪዋርድ የሚያደርግ አምላክ ነው ለሰባቱ አብያተ ክርስቲያናት የተጻፈውን ደብዳቤ ትዝ ይላችኋል ምን እንደሚል ድል ለነሳው ይላል ድል ለነሳው
ይሄን ሰጠዋለሁ ይሄን ሰጠዋለሁ ይሄን ሰጠዋለሁ ይሄን ሰጠዋለሁ ድል እኛ ከድል ነሽዎች እንጂ ከተነሽዎች ወገን አይደለም አሜን እግዚአብሔር ተመሰገነ አሜን ስለዚህ ደስ ሲልለን ይገባል እግዚአብሔር ተመሰገነ አሜን አው አሁን የምናልፍበት መከራ ሊመጣ ካለው ክብር ጋር ሲወዳደር ያውን የምናልፍበት ሁኔታ ምንም እንዳይደለ አስባለሁ አሉ እግዚአብሔር ያንን እንድንመለከት ይርዳ ወገኖች ሆይ በፈተና ሁሉ የሚያጸና በፈተና ሁሉ የሚያቆም በፈተና ሁሉ ጉልበት የሚሰጥ ጌታ እግዚአብሔር ከኛ ጋራ ነው መንፈስ ቅዱስ ከኛ ጋራ ነው ሩሩሁረኛ ኢየሱስ ከኛ ጋራ ነው ሃሌሉያ እንጸልያለን ዘላለማዊና ጻድቅ ሆንክ ጌታ እግዚአብሔር አምላካችን ሆይ እንባርካሃለን ክብርንም ሁሉ ላንተ እንሰጣለን ጌታ እግዚአብሔር የዘላለም አባት ዛሬ ይሄንን ቃል የሰሙ ልጆች በየስፍራው ያሉ በፈተና ውስጥ ያለፉ በመከራ ውስጥ የሄዱ ያሉ ካሉ አቤቱ በዚህ ቃል ውስጥ እንደተናገርካቸው አምናለሁና በሕይወታቸው ላይ ድንቅ ሥራ ሥራ ይህ ቃል ለሕይወታቸው መልስ ያምጣላቸው ለጥያቄያቸው መልስ ያምጣላቸው አራፓንካ እግዚአብሔር ሆይ አንተ እውነተኛ የታመንክ ጌታ ነህ ስለዚህ ነፍሴ ተባርካለች ከፍ ከፍ ታረጋለች ፈተና ከምስራቅ ፈተና ከምዕራብ ከሰሜን ከደቡብ ይመጣል የእግዚአብሔር ልጆች ግን በአለቱ ላይ ቆመው ፈተናው እንደሚያልፍ ያደርጉታል አሜን ሃሌሉያ ሃሌሉያ ያለፈውን ፈተና ያሳለፈህ ጌታ ይሄንንም ደግሞ የመከራ ጊዜ ያሳልፈሃል ያሳልፈናል ያሳልፍሻል የኔ እህት ታልፊያለሽ አሁን ይሄ ቃል ሲሰበክ የኔ ፈተና ተዳሬ ነው የኔ ፈተና ልጄ ነው የኔ ፈተና መታመሜ ነው የኔ ፈተና የገንዘብ ችግር ነው የምትሉ ጌታ ለሁሉ ነገር መልሳለው የጌቶች ጌታ የነገስታት ንጉስ የሚታመኑበትን ማያሳፍር ጌታ አያሳፍርህም አያሳፍረኝም አያሳፍርሽም ሃሌሉያ ከፈተናችሁ የተነሳ የሰው ፊት እንኳን ለማየት ያፈራችሁ በጌታ ፊት እየቀረባችሁ የጌታን ፊት እዩ እርሱ ያሳልፋል እርሱ ድል ይሰጣል እርሱ ታላቅ ነገር ያደርጋል እግዚአብሔር ስለሰማነው ቃል እናመሰግናለን ክብርና ምስጋና ታላቅነት ለስሙ ይሁንልህ በኢየሱስ ክርስቶስ ስም አሜን እንላለን ጌታ አሜን